Hello everyone, this is Sky ቋንቋ Tube. Today I will teach you English for beginners, part 17, which is work-related sentences. ሰላም እንደምን አላችሁ? ይህ ስካይ ቋንቋ ቲዩብ ነው። ዛሬ የማስተምራችሁ እንግሊዝኛ ለጀማሪዎች ክፍል 17 ይሆናል። የዛሬው ፕሮግራማችን ስለ ስራ ጋር ተያያዥነት ያላቸው አርፍተነገሮች ይሆናል። ከዛ በፊት ያው እንደተለመደው የዚህ ትምህርት ዋና ዓላማው የመናገርና የመስማት ክህሎትን ማዳበር ላይ ነው። ስለዚህ መጀመሪያ እያንዳንዱን አረፍተነገርና ቃላቶች ትርጉማቸውን ነግራችኋለሁኝ። ልክ እሱ ሲጨርስ ደግሞ መጨረሻ ላይ እያንዳንዱን አረፍተነገር እኔ 3 ጊዜ እለዋለሁኝ። ስለዚህ እናንተም ከኔ በኋላ እያንዳንዱን አረፍተነገር 3 ጊዜ ማለት ይኖርባችኋል። 3 ጊዜ ለማለት መጀመሪያ ጆሮአችሁ እኔ የሚለውን በደንብ መስማት አለበት። ከዛ ደግሞ ባፋችሁ ማለት አለባችሁ ማለት ነው። በተለይ ደግሞ ክፍል ውስጥ መኝታ ክፍል ሊሆን ይችላል፣ የሆነ ባዶ ቤት ብቻችሁን ከሆናችሁ አረፍተነገሮችን ጮህ ብላችሁ እየደጋገማችሁ ስትሏቸው በደንብ ነገሩን አንደርስታንድ እያደረጋችሁ ትሄዳላችሁ ማለት ነው። ከዛ ደግሞ ቃላትም ማጠራቀም ይኖርባችኋል። ዛሬ ለምሳሌ ስንት ቃል እንግሊዝኛ ቃላት ያስኩኝ ብላችሁ የራሳችሁ መገምገም ይኖርባችኋል ማለት ነው። ምክንያቱም እዚህ ጋር የሚጠናው ለፈተና አይደለም፣ ራስን ለመለወጥ ለመውቀት ስለሆነ ልክ ራሳችንን መምህር እንዳለብን ፈተና እንዳለብን አድርገን ነው መቁጠር ያለብን። ምክንያቱም እኛ የለመድነው ለፈተና ማጥናት ነው። ለፈተና ማጥናት ስለሆነ የግድ ፈተናው ስላለብን እናጠናለን፣ አጥንታ ተዘጋጅተን እንሄዳለን። ይሄ ግን እንደዛ አይደለም። ይሄኛው አዳልት ኤዱኬሽን ነው። አዳልት ኤዱኬሽን ደግሞ ምንድነው? ራስን በራስ ማስተማር ስለሆነ ልክ መምህር እንዳለብን ልክ ፈተና እንዳለብን አስበን በደንብ አድርገን መዘጋጀት ይኖርብናል። ምክንያቱም ዓላማ ካለ እንግሊዝኛውን ለማወቅ እንደዛ አድርገን ነው መሄድ አለብን። ኤኒዌይ ወደ ዛሬው ፕሮግራም ልመልሳችሁ። The baker has 6 breads. The baker has 6 breads. The baker ማለት ያው ቤከር ማለት ጋጋሪ ማለት ነው። ያው ዳቦ ጋጋሪ has አለው ማለት ነው። ለሴትም has ነው የሚባለው፣ አለው ነው። ለወንድም ሆነ ለሴትም has ነው የምንለው፣ አለው ማለት 6 ማለት 6 ማለት ነው። breads ማለት ደግሞ ዳቦዎች። እዚህ ጋር 6 ስላል እዚህ ጋር ምን ብለናል? ኤስ ጨምረበታል breads። ቁጥሮችን በተመለከተ ወደ ኋላ መለሱ በሉና ስለ ቁጥር ነምበርስ ያዘጋጀሁት ቪዲዮ አለ፣ እሱን ቼክ አድርጉ። ከዛ ቁጥሮቹን እንዴት አደርጋችሁ አይደንቲፋይ እንደምታደርጉ በተለይ ከ11 እስከ 19 ያሉትንና ከዛ ከ30 ጀምሮ እስከ 90 ያሉትን እንዴት አድርገን በቀላሉ እንደምንለይ በጣም ጥሩ በሆነ መልኩ ገልጬዋለሁ። እሱን ጎራ በሉና አዩት ቪዲዮውን። ስለዚህ እዚህ 6 ስለሆነ እዚህ ደግሞ ብሬድስ ዳቦዎች ናቸው። ብሬድ ቢሆን አንድ ዳቦ ነው የሚሆነው፣ ብሬድስ ደግሞ ዳቦዎች ነው። እዚህ 6 ስለሆነ 6 ብሬድስ 6 ዳቦዎች። ስለዚህ ምንድነው ነገሩ? 6 ዳቦዎች ያሉት ይሆናል ማለት ነው። they are painting the wall. they ማለት እነሱ ማለት ነው። are ያው ናቸው ነው። painting ማለት መቀባት ማለት ነው። painter ማለት ቀለም ቀቢ ነው። painter ከሆነ painting ደግሞ ምንድነው? painting ማለት መቀባት ይሆናል ማለት ነው። ምኑ ነው የሚቀቡት? the wall ግድግዳው ማለት ነው። they are painting the wall ግድግዳውን እየቀቡ ነው ይሆናል ማለት ነው። the lawyer is defending. እዚህ ጋር lawyer ማለት ጠበቃ ማለት ነው። ጠበቃው ምን እያደረገው? defending ክላይንቱ ወይም ደንበኛው እየተከራከረለት ነው ማለት ነው። the lawyer is defending. defend ማለት መከራከር ማለት ነው፣ ወይም against ነው። the cashier is receiving money. the cashier ያው ካሸር ነው፣ አብዛኛው ጊዜ ካሸር ነው የምንለው። the cashier ሱቅ ውስጥ ሊሆን ይችላል፣ የሆነ ካፌቴሪያ ሊሆን ይችላል፣ ገንዘብ የሚቀበል ሰው ማለት ነው። ካሸር ማለት receiving እየተቀበለ ነው። ምንድነው receive ማለት መቀበል ማለት ነው። receive መቀበል ማለት money ማለት ደግሞ ገንዘብ ነው። ብር ሊሆን ይችላል፣ ዶላር ሊሆን ይችላል፣ ሌላም ነገር የመገባበያ አይነት ሊሆን ይችላል። money ማለት ገንዘብ ማለት ነው። ስለዚህ the cashier እዚህ ጋር ካሸር ምን እያደረገ ነው? receiving money እየተቀበለ ምን money ገንዘብ እየተቀበለ ነው ማለት ነው። እዚህ ጋር ስንመጣ the barber is cutting the hair. barber ሚለውን ቀድመን አይተዋል። barber ማለት ነው ጸጉር አስተካካይ ማለት ነው። barber ጸጉር አስተካካይ ነው። cutting ማለት መቁረጥ ነው። እዚህ ጋር መቀስ ይዟል።
cutting ከዛ the hair ማን የሚቆርጠው ሄርን ጸጉሩ ነው የሚቆርጠው ማለት the barber is cutting the hair ስለዚህ ጸጉር አስተካካዩ ጸጉሩን እየቆረጠ ነው ማለት ነው the engineer is supervising the building the engineer ይኸው ጋር ለሰውየው ይሄ ነው ኢንጂነሩ ምን እያደረገ ነው supervising እየተቆጣጠረ ነው ምንድነው የሚቆጣጠረው the building ማለት ህንጻ ማለት ነው ያው እንግዲህ ኢንጂነር በተለይ ሲቪል ኢንጂነር ዋና ዓላማቸው ሱፐርቫይዚንግ ነው ሱፐርቫይዝ ማድረግ ነው ህንጻዎችን ስለዚህ ኢንጂነሩ ሱፐርቫይዝ መቆጣጠር ይሆናል the building ማለት ደግሞ ግንባታ ማለት ግንባታው እየተቆጣጠረ ነው ብለን እናሳርገዋለን ማለት ነው እዚህ ጋር ደግሞ the carpenter is making a chair carpenter አይተነዋል ክፍል 14 እና 15 ላይ carpenter ማለት አናጺ ማለት ነው ይሄኛው ሰውዬው አናጺ እዚህ ጋር carpenter ሲለበሶቹ ማለት 3 car 1 pen 2 tar 3 carpenter the carpenter is making a chair carpenter ምን እያደረገ ነው አናጺው making ማለት make ማለት መስራት ማለት ነው a chair ማለት ደግሞ ወንበር ነው እቺኛው አይነት ወንበር ምን ይባላል chair ይባላል ማለት ነው ስለዚህ the carpenter አናጺው is making እየሰራ ነው ምን a chair ነው ያለው እዚህ ጋር ያለው a chair ነው ያለው a chair ማለት አንድ ወንበር ማለት ነው እዚህ ጋር ደግሞ ሁለት ቢሆኑ two chairs እንል ነበር ሁለት ቢሆኑ two chairs እንል ነበር አንድ ስለሆነ ግን a chair a ማለት አንድ እንደማለት ነው a ወይም አን ካል አንድ ይሆናል ማለት ነው ምክንያቱም እዚህ ጋር ሲ chair የጀመረው በሲ ነው ሲ ደግሞ ኮንሶናንት ናት በኮንሶናንት ከጀመረ ይሄኛው አንድ ከሆነና በኮንሶናንት ከጀመረ ይሄኛው ወርድ ኤ ነው የምንለው እዚህ ጋር ለምሳሌ እንትን ቢሆን በቫወል ቢጀምር ለምሳሌ በኢ ቢጀምር ወይም በዩ ቢጀምር ኖሮ እዚህ ጋር የምንጠቀመው ዴፊኒት አርቲክል ምን ይሆን ነበር አን ይሆን ነበር እዚህ ጋር አን ይሆን ነበር ወደፊት ዴፊኒት አርቲክል የብቻው ይዤላችሁ ለቀርብ ይችላልኝ እዚህ ጋር ደግሞ የመጨረሻው የዛሬው አረፍተ ነገራችን ምንድነው the doctor is diagnosing the patient the doctor ዶክተር ነው ሁሉም ሰው ዶክተር ያውቃል diagnosing ማለት መመርመር ማለት ነው diagnose ማለት መመርመር ይሆናል the patient ማን ነው የሚመረምረው the patient በሽተኛው ነው patient ማለት በሽተኛ ወይም ህመምተኛ ማለት ነው diagnosing መመርመር ማለት ስለዚህ the doctor is diagnosing እየመረመረው እዚህ ጋር ing diagnosing ማለት ነው currently አሁንን ነው የሚያመለክተው diagnosing ቃል እየመረመረ ነው መቼ አሁን ማለት ነው አሁንም ወደፊት ስለ present ስለ future ምናምን እናያለን ወደፊት እነሱን ግን ለጊዜው diagnosing ማለት እየመረመረ ነው መቼ ነው እየመረመረ ነው now አሁን ማለት ማንን the patient በሽተኛውን ይሆናል ማለት ነው እዚህ ጋር ስቴቶስኮፕ ይዟል ሰውየው እዚህ ጋር ነው ማሞግራፊ ነው ኦኬ ሌታስ እንቶ ይሄኛው የህክምና መሳሪያ ይዞ እየመረመረ ነው እዚህ ጋር ሰውየው ያለው ስለዚህ the doctor is diagnosing the patient ዶክተሩ ሰውየው የበሽተኛውን እየመረመረ ነው ብለን እናሳርገዋለን ማለት ነው አሁን ደግሞ እያንዳንዱን አረፍተ ነገር ልክ 3 ጊዜ ያላችኋለሁ እናንተ ደግሞ ከኔ በኋላ ልክ አጠገባችሁ ፊታችሁ መምር እንዳለ ቆጥራችሁ እያንዳንዱን አረፍተ ነገር በደንብ መስማት ሲደመር ደግሞ በደንብ ከኔ በኋላ ማለት ይኖርባችኋል ማለት ነው ኦኬ let us go the baker has 6 breads the baker has 6 breads the baker has 6 breads they are painting the wall they are painting the wall they are painting the wall the lawyer is defending the lawyer is defending the lawyer is defending the cashier is receiving money the cashier is receiving money the cashier is receiving money the barber is cutting the hair the barber is cutting the hair the barber is cutting the hair the engineer is supervising the building the engineer is supervising the building
The engineer is supervising the building. The carpenter is making a chair. The carpenter is making a chair. The carpenter is making a chair. The doctor is diagnosing the patient. The doctor is diagnosing the patient. The doctor is diagnosing the patient. ክፍል 17 ይሄን ይመስል ነበር። ቤተሰብ የሆናችሁ እናመሰግናለን። የተማራችሁ ወደፊት ደግሞ ኮሜንት እየላካችሁልኝ የሆነ ነገሮች እንዲያስተካክል እንድትረዱኝ አሁንም እጠይቃችኋለሁኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ በመሆን ካሁን በኋላ ያው በተከታታይ ነገሮች ትምህርቶችን ስለምለቅ እንድደርሳችሁ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁኝ። ስላዳመጣችሁኝ አመሰግናለሁ። ሰላም ነው።